ሰላም ጤና ይስጥልን ውድ ተመልካቾቻችን ከኢትዮጵያ ዜና አገልግሎት የነሐሴ 5 ቀን 2012 ዓ.ም ምረት የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። በሊባኖስ የሚኖሩ ኢትዮጵያውያን በአገሪቱ ከተፈጠረው ችግር ራሳቸውን ሊጠብቁ እንደሚገባ ጥሪ ቀረበ። የዜጎችን ደህንነት ለማስጠበቅ መንግስት ለግል ጥቅማቸው ሲሉ በመዋቅሩ ውስጥ የተሰገሰጉ አመራሮችን በማጥራት ለህግ ማቅረብ እንደሚገባው ተገለጸ። በሊባኖስ የደረሰውን ፍንዳታ ተከትሎ የአገሪቱ መንግስት ስልጣን መልቀቁ ተነገረ። ከዜናዎቹ ጋር አንዱን ሰው ሽፈራው ነኝ። ወደ ዝርዝሮቹ እናልፋለን። በሊባኖስ የሚኖሩ ኢትዮጵያውያን በአገሪቱ ከተፈጠረው ችግር ራሳቸውን ሊጠብቁ እንደሚገባ ጥሪ ቀረበ። በሊባኖስ ከተፈጠረው ፍንዳታ ጋር ተያይዞ ጠቅላይ ሚኒስትር ሐሰን ዲያብ ካቢናቸውን በትነው ስልጣን መልቀቃቸውን በአገሪቱ ፕሬዝዳንት ሚሼል አውን ተቀባይነት አግኝቷል። ይህን ተከትሎ በቤይሩት የኢትዮጵያ ቆንስላ ጽህፈት ቤት ቆንስል ጀነራል አቶ ተመስገን ዑመር ለኢዜአ እንደገለጹት የመንግስትን መልቀቅ ምክንያት በማድረግ የሰላም መናጋት ሊፈጠር ስለሚችል ሁሉም ባለበት በመረጋጋት ተገቢውን ጥንቃቄ ሊያደርግ ይገባል። በተለይም ዜጎች ሰልፍ ወዳለባቸው አካባቢዎች እንዳይሄዱ በመጠቆም ቆንስላ ጽህፈት ቤቱም የችግሩ መጠን ለመቀነስ የቅርብ ክትትል እንደሚያደርግ ገልጸዋል። ቆንስላ ጽህፈት ቤቱ ከጊዜያዊ መንግስት ጋር መስራት በሚቻልበት ሁኔታ ላይ ዛሬ ውይይት እንደሚካሄድ የተናገሩት አቶ ተመስገን ዜጎችን ወደ አገራቸው የመመለስ ተግባር ትኩረት እንደሚሰጠውም አመላክተዋል። በአገሪቱ በደረሰው የአሙኒየም ናይትሬት ፍንዳታ እስካሁን ባለው መረጃ ሁለት ኢትዮጵያውያንን ጨምሮ ከ200 በላይ ሰዎች መሞታቸውንና ከ6000 በላይ ደግሞ መቁሰላቸው ተዘግቧል። የዜጎችን ደህንነት ለማስጠበቅ መንግስት ለግል ጥቅማቸው ሲሉ በመዋቅር ውስጥ የተሰገሰጉ አመራሮችን በማጥራት ለህግ ማቅረብ እንደሚገባው ተገለጸ። በሀገራችን ወቅትና ሁኔታ እየጠበቁ በሚከሰቱ የሰላም ጦቶች ሳቢያ ዜጎች ለተለያዩ ሰብአዊና ማህበራዊ ቀውሶች ሲዳረጉ ማየት እየተለመደ መጥቷል። የሰዎች ህይወት ሲያልፍ፣ ንብረት ሲወድም፣ ሀገር ወደ አለመረጋጋት ስጋት ስትገባ፣ በአንጻሩ የመንግስት ህግ የማስከበር ሚና ተዳክሞ መታየቱም አልቀረም። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ከፖለቲካ ፓርቲዎች ጋር በነበራቸው ቆይታ በመንግስት በኩልና በፖለቲካ ኃይሎች የተሰገሰጉ ጥቅመኞች ለሀገሪቱ የሰላም ጦት ምክንያት ስለመሆናቸው ተናግረዋል። ዋናው ችግር እኛ ውስጥ ያሉ ሰዎች ገና ለገና ፕሬዝዳንት ለመሆን ነው የሚያጣድፉት ጉዳዩ። ይሄን ገምግመን ሌቦች ናችሁ ለህዝብ እድገት አልቆማችሁም ብለን 2-3 ቀን ጊዜ ውስጥ ገምግመናል። አሁን እየገመገሙ ነው ያሉት። ግን እነሱ ብቻ አይደሉም፣ በእናንተም ወገን በርካታ ችግር አለ። ስትራክቸሩን ቁጭ ብሎ መፈተሽ፣ የህዝብን ፍላጎት ማየት ችግር የለበትም። ግን የግል ጥቅም ለማሟላት ተብሎ ህዝቡን የሳትራት ማለት ትክክል አይደለም። የኢትዮጵያ ዜና አገልግሎትም የህግ ማስከበር ሂደት እየተፈተነ ያለው ለምንድን ነው ሲል በኮተቤ ሜትሮፖሊታን ዩኒቨርሲቲ የህግና የታሪክ መምህር ዶክተር አልማው ክፍሌን ጠይቋል። ብሔርተኞች አገንግነው ወጥተው መንግስትን የሚጠልፉበት ነው በየሰፈራቸው። በየሰፈሩ ስቴት ሁድ የሚባል ነገር አለ። በመንግስት ውስጥ መንግስቶች አሉ። እነሱ ናቸው የሚያሽከረክሩት መንግስቱን። የዚህ የመንግስት ስትራክቸር ፓራላይዝድ ነው። እነዛን ጽንፈኞቹን እያማከሩ ነው የሚመሩት አገሩ። ይሄንን ለማስከበር ደግሞ አቅም የለውም መንግስት። ለምንድን ነው አመራሩ እንትን ነው፣ ሸልፋ አመራር ነው፣ ወደ ነፈሰበት የሚነፍስ ነው። የያዘው የመንግስትን ቢሮ ነው፣ የሚያስፈጽመው ግን የሌሎችን ፍላጎት ነው። የጽንፈኞችን ፍላጎት ነው የሚያስፈጽመው አመራሩ። በመንግስት ውስጥ የሚገኙ አንዳንድ አመራሮች ህግ ከማስከበር አንጻር የቁርጠኝነት ማነስ በማሳየታቸው የዜጎችን ደህንነት ማስጠበቅ ላይ ችግሮች ሊታዩ መቻላቸውን ምሁር እንደ ምክንያት ያነሳሉ። ይሄ ሰለሜ ሲታሰር ወደ እኔ ሲፈታ ወደ እሱ ናቸው አመራሮቹ። ምንድን ነው ጽንፈኛው ኃይል ነው የሚያዛቸው። ሮል ሞዴላቸው ጽንፈኛው ኃይል ነው። ጽንፈኛው ኃይል ጋር ማታ ከሰዓት በኋላ ጫት ይቅማል፣ ማታ ቢራ ይጠጣል፣ ጧት ግን የመንግስት መስሪያ ቤት ቁጭ ብሎ አስፈጻሚ ይመስላል። አጀንዳ የሚቀበለው ከሌላ ነው። ቁርጠኝነት የለውም። የህግ የበላይነትን ለማስከበር ዋጋ ለመክፈል ዝግጁ አይደለም። እዚህ ያለው ለግጦሽ ነው። እዚህ ያለው ለደሞዝ ብቻ ነው። እዚህ ያለው ለቦታው ለፖዚሽኑ ነው።
ስራ የሚሰራው ግን የሌሎችን ለህግ የበላይነት ወደ ሰፊነት ሳይሆን ቀይ መስመርን የሚያስፈልገው ያሉት ዶክተር አልማው መንግስት ዋና ስራው የዜጎችን ደህንነት ማስጠበቅ በመሆኑ ለራሳቸው ጥቅም ብቻ የተሰገሰጉ አመራሮችን በማጥራት ለህግ ሊያቀርብ እንደሚገባም ተናግረዋል። ስለዚህ ብልጽግና አገሪቱን የሚመራው ፓርቲ እንደገና ሪስትራክቸር ማድረግ አለበት ራሱ ቆሞ መፈተሽ አለበት። ለህግ ማስከበር ቁርጠኛ መሆን አለበት። አመራሩን ማጽዳት አለበት። አመራሩን ማሰልጠን አለበት። ስለዚህ አገራዊ ነገሮች መቅደም አለባቸው። አገር ለድርድር ህዝብ ለድርድር አይቀርም። እንደዚህ ብዙ ርምጃዎች መውሰድ አለበት መንግስት። እኛም እንደዚህ ጋር ጽንፈኛ እስከመቼ ይመራናል? ተበደለናል? አዎ ተበደለናል። ሞተናል? አዎ ሞታ። ደህይተናል? አዎ ደህይተናል። ከጽንፈኞች ጋር ከተሯሯጥን ከዚህ የፈለጠ ነው ቁልቁለት ውስጥ የምንገባው። ምክንያቱም ጽንፈኛ የኔ ሰፈር ብቻ ነው የሚታየው። መንግስትም ሆነ ማንኛውም አካል በሐሳብ ልዕልና አሸንፎ ሀገርን ስለመስራት ቅድሚያ እንዲሰጥ ያሳሰቡት ዶክተር አልማው ዜጎችም የተሳሳቱ አመለካከቶችን መከተል እንደሌለባቸው መክረዋል። ሁላችንም በሐሳብ ልዕልና ልንገዛ ይገባል። መንግስት እላይ ላይ አንድ መንግስት እኮ ዝም ብሎ የተንደፋደፈ ሊቆይብኝ አይገባም። አንድ መንግስት የሆነ የሚቀጥለው አሸናፊ ሐሳብ ሲኖረው ነው እንጂ አሸናፊ ብሔር ስላለው አይደለም። ከብሔሩ ምን ጉዳይ አለ? አሸናፊ ገዢ ሐሳብ፣ አሳታፊ ሐሳብ፣ አገርን ወደፊት ሊያንከባለል፣ ሊያሻግር፣ ሊያራምድ የሚችል ሐሳብ ላለው ሰው መንገድ መልቀቅ አለበት። ከመበተናችን በፊት ከጽንፈኝነት መውጣት አለ። ከመበተናችን በፊት እንትናም የኔ ወገን ነው የሚል ስሜት ማደር አለብን። በሊባኖስ የደረሰውን ፍንዳታ ተከትሎ የአገሪቱ መንግስት ስልጣን መልቀቁ ተነገረ። በአገሪቱ ባለፈው ሳምንት የደረሰው ፍንዳታ በርካቶችን ለህልፈተ ህይወት ዳርጎ ከፍተኛ የንብረት ውድመትን አስከትሏል። ውጥንቅጡን ተከትሎ የተነሳው ህዝባዊ ቁጣ መንግስትን ከኃላፊነቱ እንዲመነገል ማድረጉን ቢቢሲ ዘግቧል። በቤሩት ለዘመናት ተከማችቶ የቆየው አሞኒየም ናይትሬት የተሰኘው ንጥረ ነገር ለመፈንዳቱ የመንግስት ቸልተኝነት በዋነኛነት ይጠቀሳል። ይህን ተከትሎ ዜጎች ከሶስት ቀናት በላይ ጎዳና ላይ በመውጣት ተቃውሞ በማሰማት ከፖሊስ ጋር መጋጨታቸውን ዘገባው አመልክቶ ተቃውሞውም የኋላ ኋላ መንግስት ስልጣኑን እንዲለቅ እንዳስገደደው ዘግቧል። የህዝቡን ተቃውሞ ተከትሎ የአገሪቱ ጠቅላይ ሚኒስትር ሐሰን ዲያባ በብሔራዊ ቴሌቪዥን ቀርበው በሰጡት መግለጫ እንዳሉት መንግስት ችግሩን ለመታደግ ጥረት ሲያደርግ መቆየቱን ተናግረዋል። በጥር ወር የአገሪቱ ጠቅላይ ሚኒስትር ሆነው የተሾሙት ሚስተር ዲያባ ችግሩን ለመፍታት ጥረት ቢያደርጉም በአገሪቱ ያለው ስር የሰደደ ሙስናና ብልሹ አሰራር እንቅፋት እንደሆነባቸውም በዘገባው ተጠቅሷል። የአገሪቱ ፕሬዚዳንት ሚካኤል አዩም በበኩላቸው መንግስት አዲስ ካቢኔ እስኪመሰረት ድረስ አሁን ስልጣን ላይ ያለው መንግስት በኃላፊነት ላይ እንዲቆይ ጠይቀዋል። በሊባኖስ ባለፈው ሳምንት የተከሰተውን ፍንዳታ ተከትሎ እስካሁን የ200 ሰዎች ህይወት ማለፉንና ብዙዎችም ለጉዳት መዳረጋቸውን ቢቢሲ ዘግቧል። ከኢትዮጵያ ዜና አገልግሎት ለዕለቱ የነበሩት የኦንላይን ዜናዎች እነዚህን ይመስላሉ። መልካም ጊዜ።